ኢትዮጵያ በሰሜኑ ጦርነት ምክንያት ብዙ ጫናዎችን ከተለያዩ አካላት አስተናግዳለች። የተለያየ መልክ ያለው የጫና ከሀገራት እንዲሁም ከዓለም አቀፍ ተቋማት የመጣ ነበር። በካናዳ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ፍጹም አረጋ እንደሚሉት እነዚህ ጫናዎች በተለያዩ ምክንያቶች የመጡ ናቸው። በፊት እንግዲህ ከኢትዮጵያ ጋር ቅሬታ የነበራቸው አገራትም ሆኑ ዓለም አቀፍ ተቋማት እንደ IMF World Bank ይሁን የአፍሪካ ህብረት ይሁን UNም ሆነ የአውሮፓ ህብረት እንዲሁም ደግሞ አንዳንድ አገሮች ኢትዮጵያ ላይ የነበራቸው ቅሬታ በግጭት ውስጥ ስለነበርን በጦርነት ውስጥ ስለነበር ዝም ማለት አይችሉም። ዝም ማለት የማይችሉበት ምክንያት ኢትዮጵያን ስለወደዱ ለኢትዮጵያ ህዝብ ስላዘኑ ብቻ ግን አይደለም። ታዲያ እንደዚህ አይነት መልክ ያላቸው የተለያዩ ጫናዎች ከዓለም አቀፍ ተቋማትና ሀገራት ሲሰነዘሩ በውጭ ሀገራት የሚኖሩ ኢትዮጵያውያን ለሀገራቸው ቆመዋል። አምባሳደር ፍጹም አረጋ እንደሚሉት ይህ የዲያስፖራው ተግባር ሀገሪቱ አሁን ለደረሰችበት የሰላም መንገድ በር ከፋች ሆኗል። በነበሩት ጫናዎች ከአቅማችን በላይ ሊሆን እንደሚችልና ዲያስፖራው ከጎናችን እንዲሰለፍ ባደረግነው ጥሪ በጣም ከፍተኛ ዲያስፖራ አገሩ ምን ያህል እንደሚወድ አገሩ ምን ያህል እንደሚያፈቅር ወገኑ እንዴት እንደሚወድ ያየነበት ጊዜ ነው እና በስፋት ወጥቶ ኢትዮጵያን ለመታደግ ተንቀሳቅሷል። በገንዘብም ረድቷል። በግሉም የሚችለውን አርጓል። አንዳንዱ ግንባር ድረስ ሄዶ ምን ሊያደርግ እንደሚችል ያሳየበት ሁኔታ ነው የነበረው እና ኢትዮጵያ ባለውለታዎች ስለሆኑ በዚህ አጋጣሚ ማመስገን ፈልጋለሁ። እንደ ዜጋም ጭምር እኛ መጠየቅ ማንችላቸው ነገሮች ማድረግ ስለሚችሉ ከነሱ ጋር በመሆን ደሙም ጀግናው መከላከያ ሰራዊታችን አገራችን ላይ ደግሞ ግዳጁን በብቃት በመወጣቱ ወደ ሰላም ስምምነት መምጣት ይችላል ማለት ነው። ስለዚህ አገር ውስጥም ሆነ ውጪ ያለው በግዳጅ ያለውም በደጀን ያለው በጋራ ሆኖ ያመጣው ድል ስለሆነ ሁላችንም እንኮራበታለን። በሀገሪቱ ላይ ሲፈጠሩ የነበሩ ጫናዎችን ሲታገል የነበረው አብዛኛው በውጭ ሀገራት የሚኖረው ትውልድ ኢትዮጵያዊ አሁን ያለውን የሰላም ሂደት ይገነዘባል የሚሉት አምባሳደር ፍጹም አረጋ በአንዳንዶች ዘንድ ግን ጥያቄዎች እንዳሉ ያነሳሉ። ይህም በጊዜ ሂደት የሚፈታ መሆኑን ይናገራሉ። ዲያስፖራው ዓለም አቀፍ አካላት ኢትዮጵያ ላይ ጫና እንዳያደርጉ ሲታገል ሲሟገት ነበር እና አብዛኛውና ሚዛናዊ የሆነው ዲያስፖራ ይህ ሁኔታ ቀርቶ ኢትዮጵያ እንደ አንድ አገር በእኩልነት ከሌላው አገር ጋር መልካም ወዳጅነቷን አጠናክራ እንድትቀጥል የሚፈልግ ነው። አብዛኛው ዲያስፖራ ይህን ይገነዘባል። አሁን ደግሞ የመጣው ሰላም መልካም መሆኑን ይገነዘባል። አንዳንድ ዲያስፖራ አባላት ምናልባትም የሰላሙን ውጤት ፋይዳ ባለመገንዘብ አንዳንዶች እንደውም እንዴት ኢትዮጵያ ከአሜሪካ ጋራ ያ ሁሉ ግፊት ሲደረግባት ከነበረ ሀገር ጋራ ወዳጅነት ታሳያለች የሚል ነቀፌታም ሲያሰሙ በማህበራዊ ሚዲያም ሲሄድ እናያለን። አሁን አንዳንድ ቦታዎች ላይ የሚታዩ መከፋፈሎች ሰከን እንደሚሉ ይታየኛል። የሰላም ስምምነቱን ተከትሎ በመንግስት በኩል ከቃል ባለፈ ተግባራዊ እርምጃዎች እየተወሰደ ነው ያሉት በካናዳ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚያ ጫና በበዛበት ወቅት ለሀገራቸው ላበረከቱት አስተዋጽኦም አመስግነዋል።